ሃይ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ረዲ እነን ከኪችን ስሜን ለማታቁ ዛሬ እንግዲህ ባዲስ ነገር በቀብያለሁ። ዛሬ ይዤላችሁ የቀረብኩት በጣም ፈጣንና ኢዚ ለምሳም ሆነ ለራት የሚሆን ምግብ ነው ይዤላችሁ የቀረብኩት። መሪያ ጊዜ የምትመለከቱ ቪዲዮዬን ሰብስክራይብ ሳታረጉ እንዳታልፉ በቅንነት ላይክ እና ኮሜንት ይደረግ ቪዲዮን ከወደዳችሁ። ኦኬ ምንድነው አሁን ያለኝ? እዚህ ጋር የተቀቀለ ብራውን ራይስ ነው የምጠቀመው። እናንተ ነጭ ራይስ መጠቀም ትችላላችሁ፣ ግን ለጤንነታችን በጣም ብራውን ራይስ ሄልዚ ነውና ብራውን ራይስ ተጠቀሙ በተቻላችሁ መጠን። ብራውን ራይስ የተቀቀላለኝ። እዚህ ጋር ደግሞ ብላክ ቢንስ አለኝ ቆርቆሮን የምጠቀመው። አንድ ሽንኩርት የምጠቀመው የሎ ኦኒዮን ነው። ቀዩን መጠቀም ትችላላችሁ ከፈለጋችሁ። ኦኬ ቅመም ምንድነው የምጠቀመው? ብላክ ፔፐር አለኝ፣ ታይም አለኝ፣ ኤንድ እዚህ ጋር ደግሞ ጨው አለኝ። እና የሚያስፈልጋችሁ በጣም የሚያስፈልገ ነገር ምንድነው? አፕል ሳይድ ቪንገር እጠቀማለሁ። አፕል ሳይድ ቪንገር የጣሳው ቲማቲም፣ ይሄ የተቆራረጠው ቲማቲም እና እንትን ተጠቀማለሁ። ሽንኩርት ግሪን ሽንኩርት ተጠቀማለሁ። ይሄን ጀስት ለቴስት ነው፣ ኦፕሽን አለው። ካልፈለጋችሁ አለመጠቀም ትችላላችሁ። ለቴስት አንድ ቃሪያ ተጠቀማለሁ። ቺሊ ስፓይሲ ነው፣ አንድ ቃሪያ። ኦኬ ወደ ስራችን ንግባ። ሽንኩርታችንን እንከትፋለን። ባይ ዘ ዌይ ይሄ ግሪን ኦኒዮንን የምጠቀመው ከጓሮዬ ነው። ከጓሮዬ አንዴ ከፋርመር ማርኬት ገዛሁኝና ቤቴ አጥብቄው ነው። ግሪን ኦኒዮኑ ይሄ በቃኛል። ትንሽ ነው የምንጨምረው። ኦኬ መጥበሻዬ ግሏል። ኦሊቭ ኦይል ነው የምጠቀመው። ኦሊቭ ኦይል ላይክ 2 ስፑን። ሽንኩርታችንን እንጨምራለን። ሽንኩርት ይጠበስ። ኦኬ ግሪን ኦኒዮኑን ከሽንኩርቴ ጋር ጠብሳለሁ። አንድ ላይ ጠብሰዋለሁ። ትንሽ ጠብሰዋለሁ። ኦኬ አሁን ቲማቲማችን እንጨምራለን። ቲማቲማችን ሽንኩርታችን ተጠብሰዋል። ቲማቲም ሙሉን እጠቀማለሁ። አንድ ጣሳ ነው የተጠቀምኩት። ኦኬ አሁን እዚህ ትንሽ ይንተክተክና ኦኬ አሁን ቅመሞቼን እጨምራለሁ። ምንድነው የምንጨምረው? አሁን ታይሙን እንጨምራለን and garlic salt 2 teaspoon የተጠቀምኩት garlic salt ነው። ሽታው ራሱ እንዴት ደስ እንደሚል። ታይም በኢትዮጵያ ምንድን ነው የሚባለው? ጦስኝ ነው። አሮ ነው። ኦኬ አሁን ቦሎቄን ጨምራለሁ። ብላክ ቢንሴን ጨምራለሁ። ውሃውን አልደፋም፣ ለስለስ ማለት ስላለበት ውሃውን አንደፋም። ኦኬ ሁለቱንም ጣሳ ነው የምጠቀመው። ከፈለጋችሁ አንድ ጣሳ መጠቀም ትችላላችሁ። ሁለት ጣሳ ነው የምጠቀመው። ጨው ጨምራለሁ and black pepper
ቤብሰብ ትንሽ ኦኬ አሁን ታንታክ ኮልኛ አሁን ምንድነው የምጨምረው ትንሽ ከተንተከተከላችሁ በኋላ ቦለቄው ከእንትኑ ጋር 1 ቴብልስፑን ነው በዚህ 3 ቴብልስፑን አፕል ሳይደር ቪነገር እንጨምራለን ሶስ ይበቃል ሽታው አፕል ሳይድ ቪንገሩን ሲጨምሩ ሽታው እንዴት ደስ እንደሚል በስማ ከዛናው ራይዝን እጨምራለሁ እንደነገርኳችሁ የበሰለ ራይዝ ነው የምጠቀመው አሚን መጠቀም ያለብን የበሰለ ራይዝ ነው ብራውን ራይዝ ነው የተጠቀምኩት እናንተ ከፈለጋችሁ ነጩንም መጠቀም ትችላላችሁ ኦኬ ሚክስ እናረጋለን በጣም ተወዱታላችሁ በእውነት ተበልቶ አይጠገምስ ሪሊ ናይስ ደው በጣም ኢዚ የሆነ ነገር ነው ታዚም ነው ኦኬ አንድ ላይ ይውሃድ ትንሽ ይውሃድ ኦኬ ኦልሞስት ጨርሻለሁ ሽታው ሽታው እንዴት ደስ እንደሚል ሽታው ለነግራችሁ አልችልም እንዴት ደስ እንደሚል ኦ ማይ ጋድ ስሜል ሶ ዲሊሺየስ አይ ላቭ ኢት ኦኬ አሁን ምንድነው ማደርገው ከማውጣት የበፊት chili any chili sauce መጠቀም ትችላላችሁ chili sauce እጠቀማለሁ ምንም ችግር የለውም any chili sauce ብትጠቀሙ ጫው ትንሽ ጨምራለሁ ጫን ሶታል ጫዋቹን እያያችሁ ጨምሩ እንዳይበዛባችሁ ትንሽ ብላክ ፔፐር ጨምራለሁ አሬን ጨምራለሁ አሁን ይበቃል ኦኬ ምግብ አሰራር እየጨርሻለሁ እንዴት እንደምበላ ሳያችኋለሁ በሁለት መንገድ ነው መጠቀም እንችላለሁ አንድ ኦኬ አንድ እንደዚሁ ሳህናችን ላይ እንዳረገን አንድ እንዲህ ሳህናችን ላይ እንዳረገን ምን እናረጋለን ቺዝ አለኝ ሞዛሬላ ቺዝ እና ቻደር ቺዝ አለኝ ቺዛችንን ከላይ እንደዚህ ነስነስ እናረጋለን ኦኬ ሌላኛው ደግሞ እዚህ ጋር ቂጣ አለኝ ቂጣችን ላይ ቂጣችን ላይ እንደዚህ እናረግና ከዛ ቺዛችንን ቺዝ ባይ ዘ ዌይ በጣም ነው የምወደው ቺዛችንን እንደዚህ እናሰነሰዋለን ከፈለግን ሮል ማድረግ እንችላለን ኦር ከፈለግን እንደዚህ አድርገን መብላት እንችላለን ዩት እንዴት እንደሚያምር እንደዚህ መጨመር ከፈለጋችሁ ሞር ዩ ካን አድ ሞር ቺዝ ከላይ ትንሽ ቺሊ ሳለኝ ቺሊ ትንሽ ጨምራለሁ ቃሪያ ስፓይሲ ይሄን ይመስላል እንዴት እንደሚያምር so beautiful
እኔ መስላል እንግዲህ ዛሬ ስራችን በጣም ቀላልና ፈጣን ይሆነ ለምሳም ሆነ ለራት መጠቀም እንችላለን ሊድልሽስ ነው ሰርታችሁ ተጠቀሙ ከወደዳችሁት ላይክ እና ኮሜንት አድርጉ አዲስ ለሆናችሁ ደግሞ ሰብስክራይብ ሳታረጉ እንዳታልፉ ለዛሬ ስራችን ይመስላል በሌላ ምግብ እስከምንገናኝ ደና ሁኑ ደና ሰንብቱ ባይ